መጽሐፍ ቅዱስን እንዴት ማንበብ አለብኝ? መጽሐፍ ቅዱስ የምንነበው መጽሐፍ ነው። በእርግጥም ሁላችን በምናውቀው መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል ነው። መጽሐፍ ቅዱሱ ላይ ያለው ደግሞ የእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ መሪት ነው የተጻፈው። እንዴት ላንብብ? በጣም ትክክለኛ ጥያቄ ነው። እንደ ማንኛውም መጽሐፍ እንደፈለገን፣ እንደ ማንኛውም ጽሑፍ፣ እንደ ማንኛውም ማስታወቂያ እንደ ልባችን አንብበን የራሳችን ምላሽ ሰጥተን የምንሄደው መጽሐፍ አይደለም። ስለዚህ መጽሐፍ ቅዱስን ለማንበብ ከኛ የሚጠበቀው የመጀመሪያ መንፈሳዊ ዝግጅት ያስፈልገናል። መንፈሳዊ ዝግጅት ማለት አይምሯችንን አሳምረን ከማህበራዊ ችግር እንዳይኖርብን አይምሯችን ላይ ያለው የሆነ ሌላ መጽሐፍ ቅዱስን የማይፈቅድ ነገር እንዳይኖር ጸልየን የእግዚአብሔርን መንፈስ ጠይቀን መጽሐፍ ቅዱስን ማንበብ መጀመር ኖርብናል። የዛን ጊዜ ነው ለህይወታችን የሚያረካ የእውነት ቃል ለልባችን ሊሆን የሚችለው። እንደ ማንኛውም ጽሑፍ አንብበን የምንወርደው ሳይሆን ለህይወታችን ለውጥ የሚሆነውን ነገር የህይወታችን ጉዳይ የምናገኘው ጉዳይ ስለሆነ መጽሐፍ ቅዱስ የህይወት ማስታወት ነው ይላል። ራስን የሚያሳይ ነገር ስለሆነ ራሳችን እያየን ነው ማንበብ አለብን። ንስሐ እንድንገባ ያዘናል፣ ንስሐ እንገባለን። እግዚአብሔር እንድናመሰግነው እንድናወድሰው ያዘናል፣ እናመሰግነዋለን፣ እናከብረዋለን። ሰው ከሰዎች ጋር በፍቅር እንድንኖር ያዘናል። ለሰዎች ደግሞ ያንን መጽሐፍ ቅዱስ የሚያዘውን ህይወት እየኖርን የዛን ጊዜ ህይወታችን ብሩህ ይሆናል። ጊዜውን መስጠት ይኖርብናል። ለግላችን የግል ዲቮሽን የምናደርግበት ጊዜ ላይ እኛና መጽሐፍ ቅዱስ ብቻ መኖር አለብን፣ ትክክለኛ ምላሽ ለማግኘት ማለት ነው። በነገራችን ላይ እኛ ሰዎችም ስለሆንን መጽሐፍ ቅዱስን እያነበበን ብዙ ቦታ እንረዳን በራሳችን ፈቃድ መረዳት ስለማንችል ጥያቄዎችን እየያዝን አጋዥ መጽሐፍት አሉ፣ ማብራሪያዎች፣ የተለያየ መጽሐፍ ቅዱስን ለማንበብ ለማወቅ የሚረዱ አጋዥ መጽሐፍት አሉ። አስደግፈን ማንበብ ብዙ ይጠቅመናል። በጽሞና እየሰማን መጽሐፍ ቅዱስን ማንበብ ከእግዚአብሔር ጋር መነጋገር ነው። ምክንያቱም መጽሐፍ ቅዱስ እንዳለ የእግዚአብሔር ቃል ስለሆነ ሰው ከቃሉ ጋር ነው አይደል መነጋገር የሚችለው። ስለዚህ ከእግዚአብሔር ጋር መነጋገር እግዚአብሔር ለሰው ብሎ የሰጠ ሐሳብ በሙሉ መጽሐፍ ቅዱስ ውስጥ ስላለ እያነበብን ከእግዚአብሔር ጋር እየተነጋገርን ነው ማለት ነው። ስለዚህ ምን አያስፈልግም? ከጎናችን ሌላ የሚረብሽ ነገር ሊኖር አያስፈልግም። የምንነጋገረው ከእግዚአብሔር ጋር ስለሆነ የእግዚአብሔርን ቃል እያናገርን ስለሆነ ማለት ነው። እና ማንበብ ደግሞ እኛን ከእግዚአብሔር ጋር እንድንኖር ይረዳል። ዕለት ዕለት ህይወታችንን እናያለን። መጽሐፍ ቅዱስን እያነበብን ነው ማለት ራሳችንን እያነበብን ነው ማለት ነው። ራሳችንን እያየን ነው ማለት ነው። ስለዚህ መጽሐፍ ቅዱስን በደንብ አንብበን ከእግዚአብሔር ጋር የጠበቀ ህብረት እንዲኖረን ጌታ ይርዳል። አሜን።